ሰላም ሰላም ኦኬ ዛሬ ዩኒት ፎር ማርኬት ስትራክቸር የሚለውን የኢኮኖሚክስ የአስረኛ ክፍል የምንጀምር ይሆናል። እሺ ተከታተሉኝ። ዩኒት ፎር ማርኬት ስትራክቸር ይላል። ማርኬት ስትራክቸር እንደምትመለከቱት አራት አይነት የማርኬት ስትራክቸር አለ። አራት አይነት የማርኬት ስትራክቸር አለ። ሞኖፖሊስቲክ ኮምፒቲሽን የሚባለው አለ፣ ፐርፌክት ኮምፒቲሽን የሚባለው አለ፣ ኦሊጎፖሊ የሚባለው አለ፣ ሌላ ደግሞ ሞኖፖሊ የሚባለው አለ። ስለዚህ የምናየው ይሆናል ማለት ነው። ኦኬ ዩኒት ኦብጀክቲቭ ምንድን ነው? ይህን ቻፕተር ከጨረስን በኋላ ምን ማወቅ አለብን ሲባል ማርኬት ስትራክቸር የእያንዳንዱን ካራክተሪስቲክሱን ባህሪያትን የማወቅ፣ ሁለተኛ ዲማንድ እና ሬቬኒው ከርቡን የመለየት ስራ ለሁሉም፣ ሶስተኛ ደግሞ ሜክ ዘ ሊስት ኦፍ ሶርስ ኦፍ ሞኖፖሊን የሚለውን ነገር የሚፈጥሩ ሞኖፖሊስቲክ አለ የሞኖፖሊ ፒር ሞኖፖሊ አለ አይደል? የፒር ሞኖፖሊ ማርኬት ስትራክቸርን የሚፈጥሩ ሶርሶችን እናያለን። ሌላ ደግሞ ካልኩሌት ማድረግ ደግሞ መቻል አለብን። ቶታሉን፣ አቨሬጁን እና ማርጂናል ሬቬኒውን ምን ማድረግ አለብን ማለት ነው፣ ካልኩሌት የማድረግ ግዴታ አለብን ማለት ነው፣ ይህን ቻፕተር ከጨረስን በኋላ። ስለዚህ ሜን ኮንቴንቱ እዚህ ላይ አራቱ ናቸው። በቃ አራቱ ናቸው። ምን አለ? ፐርፌክትሊ ኮምፒቲቲቭ ማርኬት አለ፣ ዋን ባይ ዋን ነው የምናያቸው። ፒር ሞኖፖሊ አለ፣ ሌላ ደግሞ ሞኖፖሊስቲካሊ ኮምፒቲቲቭ ማርኬት አለ፣ ሌላ ኦሊጎፖሊ የሚባል አለ። ስለዚህ ዛሬ ከቻልን ቪዲዮ ካረዘመ ፐርፌክትሊ ኮምፒቲቲቭ ማርኬት እናያለን። ከዛ በኋላ ቪዲዮ ካረዘመ ፒውር ሞኖፖሊ ማርኬትንም የምንጨምርበት ይሆናል ማለት ነው፣ የምንጨምርበት ይሆናል። ኦኬ እሺ ፐርፌክትሊ ኮምፒቲቲቭ ማርኬት ሲባል ምን ማለት ነው ነው? ፐርፌክትሊ ኮምፒቲቲቭ ማርኬት ሲባል ምን ማለት ነው? እሺ ስለዚህ ዲፋይን ማድረግ የሚገቡን ከዚህ መጀመሪያ ይሄን አይታችሁ ነው አንድ ትምህርት ከመጀመራችሁ በፊት ምንድን ነው ኦብጀክቲቭ ምን ይመስላል የሚለውን ነገር ማየት አስፈላጊ ነው። አንደኛ ዲፋይን ማድረግ አለብን። ሁለተኛ ደግሞ ካራክተሪስቲክሶችን የፐርፌክትሊ ኮምፒቲቲቭ ካራክተሪስቲክስ ማወቅ አለብን። ሶስተኛ የዲማንድ እና ሬቬኒው ከርቡን የመለየት ስራ እንሰራለን። ከዛ መጨረሻ ላይ አራተኛ ይሄኛው ታርጌቱ ምንድነው? ቶታል አቨሬጁን እና ማርጂናል ሬቬኒው ማወቅ ስራ ማለት ነው። ካልኩሌት የማድረግ ስራ መስራት አለብን። ኦኬ in microeconomics perfect competition describe a market in which buyer or seller has no market power, where all buyers and sellers are a price taker ናቸው። ሁለቱም ፕራይስ ቴከር ናቸው። በፐርፌክት ኮምፒቲሽን በሚባለው የማርኬት አወቃቀር ላይ ወይም ማርኬት ስትራክቸር ላይ ባየሩም ገዢውም ፕላስ ደግሞ ሻጩም ምን ማድረግ ይሄ ነው ገንዘቡ የምንሸጥበት የምንገበያይበት ገንዘብ ወይም መጠን በዚህ ያህል ነው፣ በመቶ ብር ነው የምንገበያየው ወይ በአንድ ሺህ ብር ነው ወይ በአንድ ሚሊዮን ነው የምንገበያየው ብሎ ምን ማድረግ አይችልም ማለት ነው። ዲሲሽን መስጠት አይችልም። እነሱ ምንድን ናቸው? ፕራይስ ቴከር ናቸው። በእንትን ላይ በገበያ ሁለት ነገር አለ። ፕራይስ ቴክ የሚያደርግ አለ፣ ፕራይስ ሜክ የሚያደርግ ነገር አለ። ስለዚህ ፕራይስ ሜከር ሳይሆኑ አሁን ለምሳሌ ሴለር ነው ሜክ የሚያደርገው ብለን ልናስብ እንችላለን። ነገር ግን በፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸር ላይ ሻጩም የተባለውን ነው የሚቀበለው፣ ፕላስ ደግሞ ባየሩም የተባለውን ነው የሚሰጠው ማለት ነው። የተባለውን ስለዚህ ሁለቱም ባየሩም ሴለሩም ምንድናቸው ማለት ነው? ፕራይስ ቴከር ማለት ነው። ፕራይስ ቴከር ናቸው። ዶንት ፎርጌት ዲስ። ስለዚህ በፐርፌክትሊ ኮምፒቲቲቭ ማርኬት ላይ ባየሩ ፕራይስ ሜከር ነው ከተባለ ፎልስ ይሆናል ማለት ነው። ስለዚህ እዚህ ጋር ፕራይስ ቴከር ነው፣ ተቀባይ ነው ሴለሩም ባየሩም ማለት ነው። It is this distinction that differentiate perfectly competitive market from imperfectly competitive። ስለዚህ ኮምፒቲሽን ስላለ ብዙ ሴለሮች ስላሉ ብዙ ባየሮች ስላሉ ሴለር ስለሚበዛ አንዱ ሴለር ለብቻው ተለይቶ እኔ በዚህ ገንዘብ ነው የሚሸጠው ቢል ከገበያ ይወጣል እንጂ ምን አይልም ማለት ነው። ምን ማድረግ አይችልም ማለት ነው። ፕራይስ ሜክ ማድረግ አይችልም ማለት ነው። ምክንያቱም ፐርፌክትሊ ነው ኮምፒቲሽኑ ፐርፌክትሊ ነው። ያ ማለት በጣም ብዙ ሴለር አለ፣ ሃይ ሴለር አለ ማለት ነው። ስለዚህ እንደዚህ ፕራይስ ሜክ ማድረግ የሚችሉት ሴለሮች ምን ላይ ነው ማለት ነው? ኢምፐርፌክትሊ ኮምፒቲቲቭ ዋን ላይ ነው ማለት ነው። ኢምፐርፌክትሊ ኮምፒቲቲቭ ዋን ላይ ነው ማድረግ የሚችሉት። ኢን ሾርት ፐርፌክትሊ ኮምፒቲቲቭ ማርኬት ኢዝ ካራክተራይዝድ ባይ ዘ ፋክት ዛት ኖ ሲንግል ፊርም ሃዝ አን ኤኒ ኢንፍሉዌንስ ኦን ዘ ፕራይስ ኦፍ ዘ ፕሮዳክት ኢትሴልፍ። ለሚሸጠው ፕሮዳክት አንድ ግለሰብ ወይ አንድ ሴለር ተነስቶ ምን ማድረግ አይችልም ማለት ነው። ፕራይሱን ዲተርማይን ማድረግ አይችልም ማለት ነው። ምንም ተጽዕኖ ሊያመጡ አይችልም። አንድ ግለሰብ ሁለት ሶስት ግለሰብ ምን ማድረግ አይችልም። ምክንያቱም እዚህ ላይ ሚሊየን ናቸው። ሻጩ በሚሊየን ወይ በሺዎች ሊሆን ይችላል። በጣም ብዙ ናቸው ማለት ሻጮቹ። ፎር ኢንስታንስ ኮንሲደር ኤ ፋርመር ማርኬት ዌር ኢች ሴለርስ ሴልስ ዘ ሴም ታይፕ ኦፍ ፕሮዳክት። ለምሳሌ የግብርና ውጤቶችን ማየት ትችላላችሁ። እዚህ ላይ በጣም ብዙ ምንድን ነው ያሉት? ተመሳሳይ ምርትን ብዙ ሰው ነው የሚያመርት። ለምሳሌ የበቆሎ ምርትን መውሰድ እንችላለን። there is a little differentiation between each of their product። ትንሽ ምን ሊኖር ይችላል?
ልዩነት ሊኖር ይችላል። and they each sell them at an equal price ነገር ግን እያንዳንዱ የሚሸጡት በምንድን ነው ማለት ነው? በኢኳል ፕራይስ ነው የሚሸጡት ማለት ነው። በኢኳል ፕራይስ ነው። at the same time sellers and buyers free to participate in the market without any barrier በዚህ ጊዜ ምንም ባሪየር የሚኖርበት ነገር የለም። ሻጩም አልሸጥም ማለት ይችላል፣ ገዢውም አልገዛም ማለት ይችላል። ዊዛውት ባሪየር ያለምንም መሰናክል ያለምንም እንትን ምን ማድረግ ይችላሉ ማለት ነው? ፓርቲሲፔት ማድረግ ይችላሉ። እዚህ ጋር ኤኒ ባሪየር የለም፣ ዊዛውት ኤኒ ባሪየር ነው ማለት ነው። ስለዚህ እዚህ ጋር ምን ማድረግ አይችሉም ማለት ነው? ባየር እና ሴለሩ ምንድን ናቸው? ፕራይስ ቴከር ናቸው ማለት ነው። ቦዝ ባየሩም ሴለሩም በፐርፌክትሊ ኮምፒቴቲቭ ማርኬት ላይ ፕራይስ ቴከር ናቸው ማለት ነው። ፕራይስ ቴከር ናቸው። ታዲያ ፐርፌክትሊ ኮምፒቴቲቭ ማርኬት ምን አይነት ካራክተሪስቲክሶች አሉት? ምክንያቱም ካራክተሪስቲክሱን ምን ማድረግ አለብን ማለት ነው? ማወቅ ስላለብን ማለት ነው። ፐርፌክትሊ ኮምፒቴቲቭ ማርኬት ሃዝ ሴቨራል ዲስቲንጉሽንግ ካራክተሪስቲክስ። ስለዚህ ከሌላው የማርኬት ስትራክቸር የሚለይበት የራሱ የሆነ ምን አለው ማለት ነው? ዲስቲንጉሽንግ ካራክተሪስቲክስ አለው ማለት ነው። ዘሜን ፊቸርሶች እነማን ናቸው? አንደኛ ዘ ማርኬት ሃዝ ላርጅ ነምበር ኦፍ ባየር ኤንድ ሴለር። ቀደም እንዳልኩት እዚህ የማርኬት ስትራክቸር ላይ ብዙ ምን አለ? ላርጅ ነምበር ኦፍ ባየር አለ፣ ፕላስ ደግሞ ሴለሩም በዛው ልክ ብዙ ገዢ አለ፣ ብዙ ምን አለ? ሻጭ አለ ማለት ነው። A perfect competitive market is composed of large number of buyer and the seller of commodity, so that buying or selling decision of a single buyer or seller cannot affect the price of the commodity. አንድ ሰው አልገዛም ስላለ ወይም አንድ ሻጭ ደግሞ አልሸጥም ስላለ የሚቀየር ዲሲሽን አይኖርም ማለት ነው። እዚህኛው አብዛኛው ጊዜ ይሄ ባይዘው አሰምሽን ነው። ይሄ ምንድነው? መሬት ላይ የለም ተብሎ የሚታሰበው ነው። ወይም ሪያሊቲ ላይ ብዙ ጊዜ ሪያሊቲ ላይ ለመውረድ የሚቸግር የማርኬት ስትራክቸር ያው ኢኮኖሚክስ ብዙውን ጊዜ ምንድነው? አሰምሽን ነው አይደለ? እንዲህ ቢሆን ተብሎ ነው አስዩ የሚደረገው። መሬት ላይ ለመውረድ በጣም የሚያስቸግረው አሰምሽን ይሄኛው ነው። ፐርፌክት ኮምፒቴሽን የሚባለው ማለት ነው። ስለዚህ እዚህኛው አስዩም ሲያደርጉ ካራክተሪስቲክ ፐርፌክት ኮምፒቴሽን ላይ ምንድነው ማለት ነው? ባየሩ አንድ ባየር ወይ አንድ ሻጭ ወይ የተወሰኑ ሻጮች ምን ሊያደርጉ አይችልም ነው፣ ምንም ተጽዕኖ የላቸውም ብሎ የሚናገረው ነው። ስለዚህ አሰምሽኑ እንደዛ ነው ብሎ የሚናገር ማለት ነው። that is the action of single seller or buyer cannot influence the market price of the commodity since the firm or buyer is too small in the relation to the market በሚታሰብበት ጊዜ በሚሊዮን ሻጭ አለ ሲባል ወይም በሺዎች ሻጭ አለ የተባለ ምን አንድ ግለሰብ ተነስቶ እኔን በዚህ መንገድ ነው የሚሸጠው ቢል ማንም የሚሰማው አይኖርም ማለት ነው። ወጣላ ማንም የሚሰማው አይኖርም ማለት ነው። ማንም የሚሰማው አይኖርም ወይም አልገዛም ቢል አንድ ሰው ነው። በዚህኛው አስዩም በሚደረግበት ጊዜ በፐርፌክት ኮምፒቴሽን ጊዜ ምንድነው ማለት ነው? ሲንግል ፐርሰን ምንም ኢንፍሉዌንስ አያመጣም ተብሎ የሚታሰብ ቢኮዝ ዋት ዘ ማርኬት ሃዝ ላርጅ ነምበር ኦፍ ባየር ኤንድ ሴለር ማለት ነው። ሁለተኛው የፐርፌክት ኮምፒቴሽን ደግሞ ካራክተሪስቲክስ ምንድነው? ሆሞጂኒቲ ኦፍ ፕሮዳክት ደግሞ እዚህ ገበያ ላይ የሚሸጠው ወይም ማርኬት ስትራክቸሩ ላይ እንትን የሚለው ተመሳሳይ አይነት ምርት ነው። ለምሳሌ ጤፍ የሚሸጥ ከሆነ ዊት ስንዴ የሚሸጥ ከሆነ ምን ሊያደርግ ይችላል ማለት ነው? ሁሉም ጋር ስንዴ ነው ማለት ነው። ሁሉም ጋር ስንዴ ሆሞጂኒቲ ኦፍ ፕሮዳክት ነው ማለት ነው። ፕሮዳክት ሰፕላይድ ባይ ዲፍረንት ፊርምስ አር ዘ ሴም። በጣም ብዙ ሻጮች ናቸው ያሉት፣ ብዙ ፊርም ነው ያለው፣ ነገር ግን እያንዳንዱ ተመሳሳይ ነው። ሆሞጂኒየስ ምርት ነው የሚያመርተው ማለት ነው። ፎር ኤግዛምፕል ሳልት ሰፕላይድ ባይ ቱ ሴለርስ ኢዝ አይደንቲካል ቱ ዘ ኤክስቴንት ዛት ባየር አር አንአብል ቱ ዲፍረንሺየት ዊች ፊርም ሰፕላይድ ዊዝ ዘ ፕሮዳክት። አሁን ለምሳሌ የጨው ምርትን መውሰድ እንችላለን። የጨው ምርት በሚመረትበት ሁለት ሰው ጨው የሸጠ ነው፣ የቱ ነው ምርጡ የቱ ነው እንትን ብሎ ለመለየት በጣም አስቸጋሪ ነው አይደል? ዲፍረንሺየት ማድረግ አትችልም። ጨው ነው በቃ አይደል? ስለዚህ ሜቢ በፋብሪካ ሳምቲንግ ገብቶ አሞሌ ምናምን እያሉ ካልመጣ በስተቀር ጨው የሚሸጥበት ቦታ ላይ ጨው ነው በቃ አለቀ። ስለዚህ ዲፍረንሺየት ማድረግ ማይቻልበት አይነት ማለት ነው። ሆሞጂኒቲ ኦፍ ፕሮዳክት ተመሳሳይ ፕሮዳክት ነው የሚመረተው። the assumption of large number of seller or product of homogeneity together implies that an individual from operating perfectly competitive market is a price taker። ይሄ አንደኛ ተመሳሳይ ምርት መመረቱ፣ ሁለተኛው ላርጅ ነምበር ኦፍ ሴለር መኖሩ ሴለሩ ምን እንዲሆን ያደርገዋል ማለት ነው? ፕራይስ ቴከር እንዴት ተቀባይ ፕራይሱን ተቀባይ እንዲሆን ያደርገዋል ብለው አስዩም ይደረጋል ማለት ነው በዚህኛው የማርኬት ስትራክቸር ላይ። ስለዚህ የመጀመሪያው ካራክተሪስቲክስ ላርጅ ነምበር ኦፍ ባየር ኤንድ ሴለር አለ። ሁለተኛው ካራክተሪስቲክስ ደግሞ ሆሞጂኒቲ ኦፍ ፕሮዳክቱም የሚመረተው ተመሳሳይ ፕሮዳክቶች ናቸው የሚመረቱት ብሎ ይታሰባል ማለት ነው። ፎር ኤግዛምፕል ኢን ዊት ማርኬት በስንዴ ማርኬት ላይ ይባል እሺ there are thousands of farmers who sell wheat and a million of consumers who use wheat and wheat products። ስለዚህ ዊቱንና ስንዴው የስንዴ ፕሮዳክቶችን የሚጠቀሙ በጣም ብዙ ሚሊዮን የሚቆጠሩ ምኖች አሉ፣ ህዝብ አለ። ታውዘንድስ ኦፍ ፋርመርስ ደግሞ አሉ፣ በጣም ብዙ ሻጮች አሉ ማለት ነው። ስለዚህ አንዱ ፋርመር ተነስቶ እኔ በ10 ሺህ ነው የሚሸጠው እናንተ በ5 ሺህ ሽጡ ብል ይኳንት ማለት ነው ምንም አይችልም ማለት ያ ነገር አይሰራም ብሎ ይታሰባል ማለት ነው።
because no single buyer or seller can influence the price of wheat. Each takes the price as given. ሶስተኛው የፐርፌክት ኮምፒቴቲቭ እንትን በማርኬት ስትራክቸሩ ደግሞ ባህሪ ምንድነው ማለት ነው? ፍሪ ኢንትሪ ኤንድ ኤግዚት ነው። ያዋጣኛል ካልክ መግባት ትችላለህ። አላዋጣኝም ኔትወርዝ አይደለም ከስር ያከስራል ብለህ የምታስብ ከሆነ ደግሞ ኤግዚስት ማድረግ ትችላለህ፣ መውጣት ትችላለህ ተብሎ ይታሰባል። ኢን ፐርፌክት ኮምፒቴቲቭ ማርኬት ኤ ኒው ፊርም ሃዝ ኤ ፍሪደም ቱ ፕሮዲውስ ኤንድ ሰፕላይ ፕሮዳክት። በቃ ፍሪደም አለ እዚህ ጋር ማንም የሚከለክል የለም ማለት ነው። In other words, firms have a freedom of movement or there is no barrier that restrict from the entry into or exit out the perfectly competitive market። ስለዚህ መቆየት ይቻላል ከፈለክ ወይ ደግሞ መግባት ትችላለህ፣ ካልሆነ ደግሞ መውጣትም ትችላለህ ማለት ነው። እንደ ራስህ ይወሰናል። if the firm believes ምን ብሎ ካመነ that is not worth staying in the business it can go out the market። በቃ ያዋጣኝም እዚህ መቆየቴ ዌርዜን አይጨምረውም ሀብቴን አይጨምረው የቀነሰ ነው ብሎ የሚያስብ ከሆነ ኤግዚት አድርጎ መውጣት ይችላል ማለት ነው። ፍሪ ኢንትሪ ኤንድ ኤግዚት የሚባለው ይሄ ነው ማለት ነው። ሌላኛው ፐርፌክት ኢንፎርሜሽን ፎር ቦዝ ኮንሱመር ኤንድ ፕሮዲውሰር። ፕሮዲውሰሩም ስለሚያመርተው ነገር ወይም ስለሚሸጠው ነገር ገንዘቡ ምን ያህል መሆን እንዳለበት ያውቃል። ኮንሱመሩም ደግሞ በምን ጊዜ እንደሚጨምር ገንዘቡ ዋጋው እንደሚጨምር በምን ጊዜ እንደሚቀንስ ያውቀዋል ማለት ነው። It assumed that in perfectly competitive market both seller and buyers have a complete information now and knowledge of the market። ስለዚህ ሁለቱም ባየሩም ሴለሩም ምን ኮምፕሊት የሆነ ኢንፎርሜሽን አላቸው ተብሎ ነው የሚታሰበው እዚህኛው የማርኬት ስትራክቸር ላይ ማለት ነው። Every buyer and seller has full knowledge of the product quality and its nature, current future price። በቃ የአሁኑን ከረንቱንም ሊያውቁ ይችላል፣ ፊቸሩም በምን ጊዜ የጤፍ ዋጋ እንደሚወደድ በምን ጊዜ ደግሞ የጤፍ ዋጋ እንደሚረክስ ባየሩም ኮንሱመሩም ኤግዛምፕል ያውቃሉ ተብሎ ይታሰባል ማለት ነው። ኢንፑት ፕራይስ አደር አትሪቢዩት ዛት ሰርቴን ኢዝ ናው ፉል ኢንፎርሜሽን ያለው ማለት ነው እዚህኛው ማርኬት ስትራክቸር ላይ። ሌላኛው ፊርምስ ኤም ቱ ማክሲማይዝ ፕሮፊት። ፊርሞች እዚህ ላይ የሚገቡት ፊርሞች ደግሞ ዋና ያው የትኛውም ማርኬት ስትራክቸር ላይ የፊርሞቹ ዓላማ ምንጊዜም ቢሆን ፊርም ምንድን ነው ዋና ዓላማው ምንድን ነው? ቮለንተሪ ሰርቪስ መስጠት አይደለም አይደል? እንደ ቢዝነስ ኦርጋናይዜሽን ከሌላው ከኤንኤፍፒ ከሚባሉት ወይም ኖት ፎር ፕሮፊት እነዚህ ከኤንጂኦ ከምናምን የሚለዩት ምን ማለት ፕሮፊት ሲክስ ለማድረግ ነው አይደለ? ማክሲማይዝ ለማድረግ ነው ዋና ዌልዛቸውን ማክሲማይዝ ለማድረግ ነው የሚገቡት። ስለዚህ ዋና ዓላማቸው ዘ ኦብጀክቲቭ ኦፍ ዘ ፊርም ኢን ፐርፌክት ኮምፒቲሽን ኢዝ ፕሮፊት። ዋና ዓላማቸው ምንድን ማለት ነው? ፕሮፊት ነው ማለት ነው። ፕሮፊት ማክሲማይዜሽን ነው። ፊርምስ ትራይ ቱ ኢንክሪዝ ሬቪኒው ኤንድ ሪዲዩስ ሚኒማይዝ ኮስት። በቃ ምንን ገቢን ሬቪኒያቸውን በማሳደግ ሌላ ደግሞ ኮስቱን ምን በማድረግ በመቀነስ ምን ማድረግ ፕሮፊትን ኢንክሪዝ ማድረግ ነው ፍላጎታቸው ማለት ነው። ፕሮፊትን ኢንክሪዝ ማድረግ ነው ፍላጎታቸው። ያ ምን እዚህ ፐርፌክት ኮምፒቲሽን ላይ የሚሳተፉ ሴለሮች ወይም ፊርሞች ማለት ነው። ሶ እዚህኛው ላይ በምናይበት ጊዜ ፐርፌክት ኮምፒቲሽን የሚለው ስንት ካራክተሪስቲክሶችን አየን? አንደኛ ላርጅ ነምበር ኦፍ ባየር ኤንድ ሴለር፣ ሁለተኛ ሆሞጂኒቲ ኦፍ ፕሮዳክት እንደሚመረት፣ ሶስተኛው ደግሞ ምንድነው ማለት ነው? ፍሪ ኢንትሪ ኤንድ ኤግዚት መውጣትም መግባትም ቀላል ነው ማለት ነው እዚህኛው ላይ። ሌላኛው ፐርፌክት ኢንፎርሜሽን ፎር ቦዝ ኮንሱመር ኤንድ ፕሮዲውሰር። ፕሮዲውሰሩም ባየሩም ወይም ኮንሱመሩም ምን አለው ማለት ነው? እያንዳንዱ ኢንፎርሜሽን ፉሊ አድሬስ ይደረጋሉ ማለት ነው። ሌላ ፊርምስ ኤም ቱ ማክሲማይዝ ፕሮፊትን ማክሲማይዝ የማድረግ ስራ ነው የሚሰሩት ማለት ነው። ኦኬ ፐርፌክትሊ ኮምፒቲሽን ዲማንዱ እና ሬቪኒው ምን ይመስላል? ቀደም አይታችሁ ከሆነ አት ኤንድ ኦፍ ዲስ ምን ያለ እየተናገረውን ነው እያንዳንዱ ዋን ባይ ዋን እየመጣ ያለ ማለት ስለዚህ እያንዳንዱን ማወቅ ግዴታ ነው ማለት ነው። ኦኬ ዲማንዱ ምን ይመስላል? ዲማንድ ከርቡ ምን ይመስላል ሲባል ዘ አሰፕሽን ኦፍ ላርጅ ነምበር ኦፍ ሴለር አሰፕሽኑ አለ አይደል? ቀደም ያደረግነው ላርጅ ነምበር ኦፍ ሴለር እና seller and the product homogeneity is together implies that an individual firm operating in a perfectly competitive market is a price taker ብለናል አይደል? ተመሳሳይ ምርት ስለሚመረት እና ብዙ ሻጭ ደግሞ እዛ ላይ ስላለ ሴለሩ ምንድነው ብለናል? ፕራይስ ቴከር ነው ብለናል አይደል? ፕራይስ ቴከር በመሆኑ ምክንያት ደግሞ ከርቡ ምን ሊመስል ይችላል ወይም ግራፉ ምን ሊመስል ይችላል ብለን በምናይበት ጊዜ ፕራይስ አለ፣ እዚህ ጋር ኳንቲቲ አለ። ፕራይስ ኖሮ ኳንቲቲው ኖሮ ፕራይሳችን እዚህ ጋር ፕራይሱ ምንድን ነው? በፐርፌክትሊ ኮምፒቲቲቭ ጊዜ ምንም ምን አይልም ማለት ነው፣ ተመሳሳይ ነው። ምክንያቱም ቴክ ነው የምናደርገው እኛ የምንጨምረው የምንቀንሰው ስለሌለ ይሄ ምንን ያሳያል ማለት ነው። እንደዚህ እንትን ማለቱ ሆሪዞንታሊ ነው የሚሄደው። በቃ ምንም ይሄ ምን ዜሮ በቃ እኛ ዲሳይድ ማድረግ አንችልም የሚለውን ነገር የሚያሳይ ምንድነው ማለት ነው። እቺ ከርቭ ይሄንን ነው ወይም እቺ ግራፍ ፐርፌክትሊ ኮምፒቲቲቭ ላይ እንደዚህ አይነት ግራፍ ነው የሚሆነው ማለት ነው። ይሄ ሰፕላይ ከርቭ አለ ዳይሬክት ሪሌሽንሺፕ ወይም አፕዋርድ ነው፣ የኛው ዳውንዋርድ አለ የዲማንዱ ማለት ነው። በመሃል ላይ ምን አለች ማለት ነው? ፕራይስ ቴከር የሚሆነው በፐርፌክትሊ ኮምፒቲቲቭ ጊዜ ይሄ ነው ማለት ነው። ፐርፌክትሊ ኮምፒቲቲቭ ጊዜ እቺ ነች ማለት ነው። ሶ በዚህ መንገድ የምናይ ይሆናል። ኦኬ
The competitive firms face a completely horizontal demand curve for its product. It indicated that it can sell any amount of output only at ongoing በቃ የትኛውንም ያህል ምን ቢሸጡ የትኛውንም ያህል ጨምሮም ቀንሶም ቢሸጡ ምንድነው ማለት ነው ፕራይስ በወጣ ማርኬቱ ኦንጎይንግ ማርኬቱ ባወጣው ፕራይስ ነው ሊሸጡ የሚችሉት ማለት ነው። ስለዚህ ሆሪዞንታል የሆነበት ምክንያት ለዛ ነው ማለት ነው ፕራይስ that is a market price the firm can supply whatever the quantity it would like to sell. Therefore, once the price of the product is determined in the what? In the market, the producer take the price. The figure 4.2 ላይ በግራፍ ለማሳየት እንደተሞከረው በቃ ይቀበላል። Hence the demand curve that the firm face in the market situation in the horizontal line drawn at the equilibrium price. Drawn at the equilibrium ፕራይስ ስለዚህ ዲማንድ ከርቡ ይሄን ይመስለው። ዋት አባውት ሬቪኒው ፋንክሽንስ ገቢውስ እንዴት ይመስላል ሲባል ገቢን በሶስት መንገድ እንከፍለናል። ቶታል ሬቪኒው አለን፣ አቨሬጅ ሬቪኒው አለን፣ ሌላ ደግሞ ማርጂናል ሬቪኒው አለን ማለት ነው። ሶ the revenue of a firm are the receipts that it's obtained from selling of its product። ያው እንግዲህ ሬቪኒው የሚገኘው ከምንድን ነው? ፕሮዳክታችን ከምን ከማድረግ ነው? ፊርም ከሆነ ሴሊንግ በመሸጥ ነው አይደለ? ከመሸጥ የምናገኘው ነው አይደለ? ስለዚህ ሬቪኒው ሀቭ ስሪ ሜን ካታጎሪስ። ስለዚህ ሬቪኒውን በሶስት መንገድ መክፈል እንችላለን። ቶታል ሬቪኒው ማለት እንችላለን፣ ቲአር፣ አቨሬጅ ሬቪኒው ኤአር፣ ማርጂናል ሬቪኒው ኤምአር ብለን መክፈል እንችላለን ማለት ነው። ዋት ዳስ ዲስ ሚን? ቶታል ሬቪኒው ሲባል ምን ማለት ነው? ቶታል ሬቪኒው ኢዝ ኤ ቶታል አማውንት ኦፍ መኒ Total revenue is a total amount of money received by a company from the sale of a specific quantity of its product. በቃ አጠቃላይ ሸጦ የሚያገኙት ገንዘቡ ምን ይባላል? ቶታል ሬቪኒው ይባላል። It's obtained by a multiplying of unit price of the commodity and the quantity of the product sold. በቃ ምን ያህል ኮሞዲቲ ሸጠናል? የሸጥነው አለ የሸጥንበት ደግሞ ፕራይስ ስናባዛው የምናገኘው ምን ይባላል? ቶታል ሬቪኒው ይባላል ማለት። ቶታል ሬቪኒው ኢዝ ኢኳል ቱ ፕራይስ ሲባዛ በምን በኳንቲቲው ማለት በሸጥ ለምሳሌ 20 እቃ ሸጠናል እንትኑ 5 ብር ከሆነ ምን ይሆናል ማለት ነው? 20 እቃ ሸጠን የፕራይሱ ደግሞ ማን ነው 10 ከሆነ ወይ 5 ከሆነ ለምሳሌ 5 ቢሆን ፕራይሱ 20 ቢሆን ፕራይሱ 20 ሆነ የሸጥነው እቃ ደግሞ ሌትስ ሲ ብለን ኤግዛምፕል ቀለል እንዲሆን 10 እንውሰድ 10 እቃ ሸጠናል ይባላል። በምን በ20 ብር ብንሸጥ ስለዚህ ቶታል ሬቪኒው ስንት ነው ማለት ነው የሚሆነው ማለት ነው 200 ነው የሚሆነው ማለት ቶታል ሬቪኒውአችን ስንት ይሆናል 200 ይሆናል ማለት ነው። ቶታል ሬቪኒውአችን 200 ይሆናል ማለት ስለዚህ ቶታል ሬቪኒው ይሄ ነው ማለት ነው። ሌላ አቨሬጅ ሬቪኒው ነው። አቨሬጅ ሬቪኒው ሲባል ደግሞ the revenue per unit item sold በቃ አቨሬጃችሁ ለምሳሌ አጠቃላይ ትምህርት አለ የምትማሩት ሲካፈል ለተማራችሁበት ብዛት አለ አይደል? እሱን ስናካፍለው ምንድን ነው አቨሬጅ አይደል የሚመጣው። ስለዚህ አቨሬጅ ሬቪኒው ሲባል ደግሞ ምንድነው አጠቃላይ ምን ያደረግነው አለ የሸጥነው አለ ሬቪኒው ያገኘነው ገቢ አለ አጠቃላይ ያገኘነው ገቢ አለ ሲካፈል ለምኑ ለሸጥነው አይተም ሲሆን ምን ይሆናል ማለት ነው አቨሬጅ ሬቪኒው ኢትስ ካልኩሌትድ ባይ ዲቫይዲንግ ዘ ቶታል ሬቪኒው ከላይ ያገኘናት አለች ቶታል ሬቪኒው ከላይ ያገኘ ነው ሲካፈል ለምን ለፕሮዳክት ሶልድ ለሱ ስናደርገው ምን ይሆናል ማለት ነው አቨሬጅ ሬቪኒው እናገኛለን ማለት ነው። አቨሬጅ ሬቪኒው እናገኛለን። በፐርፌክትሊ ኮምፒቲቲቭ ጊዜ አቨሬጅ ሬቪኒው ኢኳልስ ምንድን ነው ቶታል ሬቪኒው ኦቨር ኳንቲቲ ነው አይደለ? ቶታል ሬቪኒው ኦቨር ኳንቲቲ ነው። ቶታል ሬቪኒው ደግሞ ምን ማለት ነው? ቶታል ሬቪኒው ቅድም ስናገኝ ምንድን ያደርገው ነው ፕራይስ ታይምስ ዋት ፕራይስ ታይም ኳንቲቲ አላልንም? ፕራይስ ታይምስ ኳንቲቲ ነው። ፕራይሱ ሲባዛ አጠቃላይ ለሸጥነው እንትን ነው ያለው አይደለ? ይሄኛው የዚህ የአቨሬጅ ሬቪኒው ፎርሙላ ደግሞ ቶታል ሬቪኒው ኦቨር ኳንቲቲ ነው አይደለ? ከላይ ያገኘው ቶታል ሬቪኒው ሲካፈል ለኳንቲቲ ነው። ቶታል ሬቪኒውን ደግሞ ለማግኘት ምንድነው የምናደርገው? ፕራይስ ታይምስ ኳንቲቲ እናደርገው ኦቨር እናደርግና ከላይ ይሄ ፕራይስ ታይም ኳንቲቲ ማለት ቶታል ሬቪኒው ነው። ቶታል ሬቪኒው ነው አይደለ? ኳንቲቲን ደግሞ ዳይሬክት እናመጣለን እዚህ ጋር ኳንቲቲን ደግሞ ዳይሬክት እናመጣለን። ኳንቲቲን ዳይሬክት እናመጣና ኳንቲቲን በኳንቲቲ ስናጠፋ ምን ይሆናል ማለት ነው? ምን ይጠፋ ምን ይቀረናል ማለት ነው? ፕራይስ ይቀረናል ማለት ነው። ፕራይስ ይቀረናል። ስለዚህ እዚህ ጋር ምን አገኘን ማለት ነው? አቨሬጅ ሬቪኒው ኢዝ ኢኳልስ ቱ ፕራይስ የሚለውን ነገር አገኘን ማለት ነው። አቨሬጅ ሬቪኒው ኢዝ ኢኳልስ ቱ ፕራይስ የሚለውን ነገር ስለዚህ አቨሬጅ ሬቪኒው ከምን ጋር ከፕራይስ ጋር እኩል ነው ማለት ነው። ከፕራይስ ጋር እኩል ነው ማለት ነው። ኖት ዛት አቨሬጅ ሬቪኒው ኦፍ ዘ ፕራይስ ኦፍ ዘ ፕሮዳክት ፒ ሃቭ ዘ ሴም ሚኒንግ። ስለዚህ አቨሬጅ ሬቪኒው ብትባሉም ፕራይስ ብትባሉም በፐርፌክትሊ ኮምፒቲቲቭ ጊዜ ምንድን ማለት ነው እኩል ናቸው ወይም ተመሳሳይ ናቸው ማለት ነው። አቨሬጅ ሬቪኒው means the unit per unit revenue received by the seller from the sale of the commodity ከእያንዳንዱ ዩኒት ከሸጠው የሚያገኘው ገቢ ማለት ነው አይደለ? ስለዚህ ፕራይሱ ማለት እኮ ነው አይደለ? ለአንድ ከእያንዳንዱ ዩኒት ገቢ ምንድነው? ገንዘብ አይደለ? ማን ነው ፕራይሱ ዋጋው ነው አይደለ? ስለዚህ
ፕራይሱ አቨሬጅ ሬቪኒው ሲካፈል አቨሬጅ ሬቪኒው እኩል ይሆናል ፕራይስ ምንለው ለዚህ ነው ማለት ነው። on other hand price means the per unit payment made by the purchaser to purchase the commodity በፐርቻይዝ የሆነን እቃ ለመግዛት የሚከፈለው ፔይመንቱ ይሄ ደግሞ ከገዢ አንጻር ሆነን ሳይድ ሆነን ስናይ ነው። since the seller receives what the purchaser pays the per unit revenue and the per unit price are the same. That's why average revenue curve and demand curve for the film product also are the same. አሁን ደግሞ ሶስተኛ ተመሳሳይ ከነዚህ ጋር አገኘን ማለት ነው። ስለዚህ ምንድነው ማለት ነው አሁን ተመሳሳይ ነው ያለን አቨሬጅ ሬቪኒው ከርቭ ከዲማንድ ከርቭ ኦፍ ዘ ፊልም ጋር የፊልሙ ማለት ነው የፊልም ዲማንድ ጋር እኩል ነው እያለን ያለው። ስለዚህ ሶስት ነገር አገኘን ማለት ነው። አቨሬጅ ሬቪኒው እኩል ይሆናል ፕራይስ እኩል ይሆናል ማለት ዲማንድ ከርቭ ኦፍ ዘ ፊልም ዲማንድ ከርቭ ኦፍ ዘ ፊልም ብለን ሶስቱም ምንድናቸው ማለት ነው ተመሳሳይ ናቸው ማለት ነው። ሴም ናቸው ማለት ነው። therefore the film's viewpoint of the film demand curve also average revenue demand ማለት ነው። ስለዚህ average revenue demand ከርቭ እና ዲማንድ ከርቭ ኦፍ ፊልም ደግሞ ምንድነው አንድ ማለት ነው ተመሳሳይ ነው ማለት ነው። ሌላኛው ማርጂናል የሚለው ቃል ያው በቃሉ እናያለን። ማርጂናል ማለት አዲሽናል ማለት ነው። አዲሽናል ማለት ነው። ስለዚህ marginal revenue is a change in the total revenue resulting from one unit increase in the sale. ቶታል ሪቪኒው ላይ አጠቃላይ ያገኘነው ገቢ ላይ ምን ያህል ጨመረ? አጠቃላይ ያገኘነው ገቢ ላይ ወይም ቶታል ሪቪኒው ላይ ምን ያህል ጨመረ? ምን በመሸጣችን ተጨማሪ አንድ እቃ በመሸጣችን ያገኘነው ገቢ ምን ይባላል? ማርጂናል ሪቪኒው ይባላል። ተጨማሪ አንድ እቃ በመሸጣችን ያገኘነው ተጨማሪ ገቢ ምን ተብሎ ይጠቀሳል? ማርጂናል ሪቪኒው ተብሎ ይጠቀሳል ማለት ነው። you know አንድ ምን በመሸጣችን አንድ እቃ በመሸጣችን ተጨማሪ ቶታል ሪቪኒው ላይ የሚጨምረው ዋጋ ምን ይባላል? ወይም የምናገኘው ገቢ ምን ይባላል? ማርጂናል ሪቪኒው ይባላል ማለት ነው። it is the additional amount of money. It is what? The additional amount of money or revenue of the film received by selling one more unit of the product. It's calculated as the ratio of change in total revenue and to the change in the sale of the product. ስለዚህ marginal revenue is equal to change ወይ ዴልታ ቶታል ሪቪኒው ኦቨር ዴልታ ኳንቲቲ ማለት ነው። ስለዚህ ዴልታ ማለት ያው ቼንጅ ነው አይደል? ቼንጅ። ስለዚህ ቶታል ሪቪኒው ማለት ምን ማለት ነው? ቶታል ሪቪኒው ቅድም እንዳየነው ምንን የሚወክለው ፕራይስ ታይም ኳንቲቲ ነው። እዚህ ጋርም ፕራይስ ታይም ኳንቲቲ ዳይሬክት እናመጣለን። ኳንቲቲን በኳንቲቲ ስናጠፋ ምን ይሆናል ማለት ነው? ፕራይስ ይቀራል ማለት ነው። ስለዚህ ምን ሆነ ማለት ነው? ማርጂናል ሪቪኒው is equal to what? ፕራይስ ሆነ ማለት ነው። ፕራይስ ሆነ ከዛ ቅድም ደግሞ ፕራይስን ከማን ጋር እኩል አድርገን ነበር? ፕራይስ is equal to ከአቨሬጅ ሪቪኒው ጋር እኩል አድርገን ነበር አይደል? ከአቨሬጅ ሪቪኒው ጋር እኩል አድርገን ነበር። ከዛ በኋላ አቨሬጅ ሪቪኒው ደግሞ ከማን ጋር እኩል ነው ብለናል አይደል? ዲማንድ ከርቭ ኦፍ ፊርም ብለናል አይደል? ዲማንድ ከርቭ ኦፍ ፊርም የፊርሙ ምን ጋር ከርቭ ጋር እኩል ነው ብለናል። ስለዚህ አራት ተመሳሳይ የሆነ ነገር አግኝተናል ማለት ነው። አሁን ላይ አራት ተመሳሳይ የሆነ ነገር አግኝተናል። ሶ ማርጂናል ሪቪኒው is equal to price is equal to average revenue plus demand curve of ፊርም ብለን መውሰድ እንችላለን ማለት ነው። ስለዚህ አራቱም እኩል ናቸው ማለት ነው። ሶስቱም በምናይበት ጊዜ አጠቃላይ ዲፋይን በምናደርግበት ጊዜ ለመለየት እንዲያግዛችሁ ስለዚህ ቶታል ሪቪኒው የሚባለው ቶታል ሪቪኒው ቶታል አማውንት ኦፍ ማኒ ሪሲቭድ አጠቃላይ ነው። ቶታል አማውንቱ ነው ቶታል ሪቪኒው የሚባለው። አቨሬጅ ሪቪኒው ሲባል ደግሞ ምንድነው? the revenue per unit of item sold በቃ የሸጥነውን ማካፈል እኮ ነው። ለብዛቱ ማካፈል የሸጥነው አጠቃላይ የሸጥነው ሲካፈል ለብዛቱ ሲሆን ምን ይሆናል ማለት ነው? ቶታል ሪቪኒው ሲካፈል ለምን አጠቃላይ ያገኘነው ገቢ ሲካፈል ለሸጥንበት እቃ ብዛት ስናካፍለው ምን እናደርጋለን ማለት ነው? አቨሬጁን እናገኛለን። ሌላኛው ማርጂናል ሲባል ግን ምንድነው? አጠቃላይ ገቢው ላይ ምን ያህል ይጨምራል? ምን በማድረግ አንድ ተጨማሪ ዩኒት በመሸጣችን አዲሽናል ዩኒት በመሸጣችን አጠቃላይ ገቢያችን ላይ ወይም ቶታል ሪቪኒውያችን ላይ የሚጨምረው ነገር ምን ይባላል? ማርጂናል ሪቪኒው ተብሎ ይጠቀሳል ማለት ነው። thus in perfectly competitive market a firm average revenue marginal revenue in perfectly competitive market a firm average revenue marginal revenue and the price of the product are equal. ቅድም የተናገርኩት ነው። thus in perfectly competitive market a firm average revenue and marginal revenue ሁለት price of the product are equal። ተጨማሪ ደግሞ ምን አለ እንደው
ዲማንድ ካርቭ ኦፍ ዘ ፊርም ዲማንድ ካርቭ ኦፍ ዘ ፊርም ምንድን ነው? ተመሳሳይ ነው ብለናል አይደል? ስለዚህ በፐርፌክትሊ ኮምፒቲቲቭ ጊዜ አራት ነገሮች እኩል ናቸው። ምን? አንደኛ አቨሬጅ ሬቪኒው፣ ሁለተኛ ማርጂናል ሬቪኒው፣ ሶስተኛ ፕራይሱ፣ አራተኛ ዲማንድ ካርቭ ኦፍ ዘ ፊርም። እነዚህ አራቱ ምንድን ናቸው ማለት ነው? እኩል ናቸው ማለት ነው። በምን ጊዜ? በፐርፌክትሊ ኮምፒቲቲቭ ጊዜ አራቱም እኩል ናቸው ማለት ነው። So marginal revenue can also estimated as the change in the total revenue with the sale of n units of the product instead of n minus unit። ስለዚህ ማርጂናል ሬቪኒው ብለን ቶታል ሬቪኒው አለን አንድ ዩኒት በመቀነሳችን አይደለ? አንድ ዩኒት ሽንሸጥ እኮ እየቀነስን ነው አይደለ? ስለዚህ ቲአርኤን ማይነስ ዋን ብለን እንወስዳለን ማለት ነው። ቶታል ሬቪኒው ላይ ከቶታል የቀነስን ስለሆነ ተጨማሪ አንድ እየሸጥን ነው አይደል? ተጨማሪ አንድ በመሸጣችን ቶታል ሪቪኒው አጠቃላይ ገቢው ላይ ምን ያህል ጨምሮልናል ስንል በዚህ መንገድ መግለጽ እንችላለን ማለት ነው። በዚህ መንገድ መግለጽ እንችላለን። ስለዚህ ፐርፌክትሊ ኮምፒቲቲቭ ምን ይመስላል ማለት ነው? ይሄን ይመስላል ማለት ፐርፌክትሊ ኮምፒቲቲቭ ኢኩሊብሪየም ጋር አድርገን ስናሳይ ይሄ ነው አይደል? ኢኩሊብሪየም ማለት ምንድን ነው? የምትገናኘው ኢኳል የሚሆኑባት ፖይንት ማለት ነው። ስለዚህ ኢኳል የሆኑባት ፖይንት እቺ ነች አይደል? ኢኳል የሆነችባት ፖይንት እቺ ነች። ስለዚህ ኢኩሊብሪየም ይሄ ነው ማለት ነው። ኢኩሊብሪየሙ ይሄ ነው። ፐርፌክትሊ ኮምፒቲቲቭ ላይ እንግዲህ ፕራይሱ ምንድን ነው የምንለው? ፕራይሱ ሆሪዞንታል ነው የሚሄደው፣ ምንም ለውጥ አያመጣም። ምክንያቱም እዛ ላይ ምን ስለሆኑ ማለት ነው እነሱ ፐርፌክትሊ ኮምፒቲቲቭ ላይ ፕራይስ ቴከር ስለሆኑ ማለት ነው። ቢኮዝ ኦፍ ዋት ሆሞጂኒቲ ኦፍ ዘ ፕሮዳክት ፕሮዳክቶቹ ምን ተመሳሳይ ስለሚመረቱ አንድ፣ ሁለተኛ ደግሞ ላርጅ ነምበር ኦፍ ሴለር ስላለም ፕራይስ ቴከር ናቸው ብለን አይተናል ማለት ነው። ስለዚህ በዚህ መንገድ ነው የምንወስደው ማለት ነው። ስለዚህ ዲማንድ ካርቭ አለ፣ አቨሬጅ ሬቪኒው አለ፣ ማርጂናል እንትኑ እኩል ነው የሚመጣው ማለት ነው። እኩል ነው የሚመጣው። ኦኬ ኢምፐርፌክት ኮምፒቲሽን ኤ ፊርም ካን ሴል ኤኒ አማውንት ኦፍ አውትፑት አት ጊቨን ማርኬት ፕራይስ። ስለዚህ በፐርፌክት ኮምፒቲሽን ጊዜ ፊርም ካን ሴል ኤኒ አማውንት ኦፍ አውትፑት አት ጊቨን ማርኬት፣ በቃ በማርኬት ፕራይሱ ነው የሚሸጡት እንጂ ከራሳቸው ፕራይስን ዲተርማይን ማድረግ አይችሉም ወይም ፕራይስን ሜክ ማድረግ አይችሉም ማለት ነው ሴለሮች። ኢት ሚንስ ዛት ኤ ፊርም additional revenue, marginal revenue from the sale of every additional unit of the commodity just equal to market price። ምንም አዲሽናል የሚባል ነገር የለም። አዲሽናል ዩኒት እኔ ተጨማሪ ሸጫለሁ የሚባል ነገር አይኖርም ማለት ነው። ተጨማሪ ሸጬ የማገኘው ገንዘብ የሚባል ነገር የለም። ተጨማሪ ሸጡም አልሸጡም ምንድነው ማለት ነው? ከማርኬት ፕራይሱ ጋር እኩል ነው ማለት ነው። ከማርኬት ፕራይሱ ጋር እኩል ነው። ምኑ አዲሽናል ማርጂናል ሬቪኒው እኩል ነው ማለት ነው። ስለዚህ ተጨማሪ አዲሽናል በጎን የሚሸጡ ራሱ ከማርኬቱ ጋር እኩል መሆን አለበት ማለት ነው። ስለዚህ ኦር አቨሬጅ ሬት ኦፍ ዘ ኮሞዲቲ ከአቨሬጅ ሬቪኒው ጋር ተመሳሳይ መሆን አለበት ማለት ነው። ሂንስ ዘ አቨሬጅ ሬቪኒው ኤንድ ዘ ማርጂናል ሬቪኒው ቢካም ኢኳል። አቨሬጅ ሬቪኒው እና ማርጂናል ሬቪኒው ኢኳል የሚሆኑ ከሆነ ኤንድ ኮንስታንት ኢን ጊቨን ሲቹዌሽን ኮንስታንትሊ አቨሬጅ ሬቪኒው ኤንድ ማርጂናል ሬቪኒው ከርቭስ አር ዘ ሴም ውድ ቢ ሆሪዞንታል ኦር ፓራላል ቱ ኤክስ አክሲስ። ሆሪዞንታል ነው ወደ ኤክስ አክሲሱ ደግሞ ምን ይሆናል ማለት ነው? ፓራላል ነው የሚሆነው ማለት ነው። ፓራላል ነው የሚሆነው ማለት ነው። ኦኬ ስለዚህ ቪዲዮ ትንሽ ሰዓት ረዘመ መሰለኝ። ስለዚህ ይሄን ጥያቄ ሰርተን እንጨርስ ማለት ነው የዛሬው። ስለዚህ ከበድ ያለ ኮንሰፕት ነው ያነሳ ነው ዛሬ። ፐርፌክትሊ ማርኬት ቀለል ያለ ነው በደንብ ከተነበበ በአንድ መያዝ የሚቻል ስለዚህ ፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸርን ከላይ ለመግለጽ እንደሞከር ነው አይተናል ማለት ነው። ስለዚህ እስቲ እንዲያው አሁን አንደኛ ጥያቄ የሚለው ዲፋይን ፐርፌክትሊ ኮምፒቲቲቭ ማርኬት ምን ማለት ነው አይደለ? ፐርፌክትሊ ኮምፒቲቲቭ ማርኬት ምን ማለት ነው? ብዙ ሆሞጂነስ ፕሮዳክቶች የሚመረትበት ባየር እና ሴለር ምን ያልሆኑበት፣ ባየር እና ሴለር ፕራይስ ሜክ ማድረግ የማይችሉበት፣ እነሱ ምንድናቸው? ፕራይስ ቴከር እንደሆኑ የሚናገርበት ማርኬት ስትራክቸር ምን ይባላል? ፐርፌክትሊ ኮምፒቲቲቭ። there is a lot of high competition አለ እዚህ ጋር በጣም ኮምፒቲሽን። አሰብሽኑ ምንድነው? ኢኮኖሚክስ አሰብሽኑ በዚህኛው ላይ there is a lot of competition በጣም ሚሊየን አለ። ሚሊየን ነጋዴዎች አሉ፣ ሚሊየን ገዢ አለ፣ ወይም ታውዘንድ ገዢዎች አሉ። እነዚህ ተብሎ የሚታሰብበት ነው። ወይም አንድ ሲንግል ፐርሰን ወይ አንድ ሲንግል ባየር ወይም ሲንግል ሴለር ኢንፍሉዌንስ ማምጣት የማይችልበት አይነት የማርኬት ስትራክቸር ምን ይባላል ማለት ነው? ፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸር ተብሎ ይጠራል። ኦኬ ኤክስፕሌን ዘ ካራክተሪስቲክስ ኦፍ ፐርፌክት ኮምፒቲቲቭ ማርኬት። ካራክተሪስቲክሶችን ብለን አይተናል አይደለ? አንደኛ ምን አለን? ላርጅ ነምበር ኦፍ ሴለር እና ባየር አለ ብለናል አይደለ? ሴለር እና ባየር አለ፣ ላርጅ ነምበር ኦፍ ሴለር እንደ ባየር። ሁለተኛ ደግሞ ሆሞጂኒቲ አለን አይደለ? ሆሞጂኒቲ። ሶስተኛ ደግሞ አንደኛ ሴለሩ እና ባየሩ በጣም ብዙ እንደሆኑ ሆሞጂኒቲ እንዳለ። ሌላ ኢንፎርሜሽኑን በምናይበት ጊዜ ደግሞ በጣም ኮምፕሊት የሆነ ኢንፎርሜሽን የሚደርሳቸው የኢንፎርሜሽን ችግር የለባቸውም በፐርፌክትሊ ኮምፒቲቲቭ ጊዜ። ሌላኛው ደግሞ ምንድነው? በፐርፌክትሊ ኮምፒቲቲቭ ጊዜ ያለው መውጣትም ከፈለግን መግባትም ከፈለግን ፍሪ ኢንትሪ ነው ማለት ነው።
በቃ ምንም ባሪየር የለም ማለት ነው። ምንም ባሪየር የለም። ምንም ባሪየር የለም። በቃ ፍሪ ኢንትሪ ነው። ያዋጣኛል ካልክ ትቀራለህ፣ ያዋጣኝም ካልክ ደግሞ መውጣት ትችላለህ ማለት ነው። እሺ ሌላኛው ካራክተሪስቲክስ ደግሞ ምንድነው? እንትኖቹ ፊርሞቹ የሚሰሩት ለምንድን ነው ማለት ነው? ፕሮፊት ማክሲማይዝ ለማድረግ ነው ዋና ዓላማቸው። ኤም ኦፍ ቢዝነስ ኦርጋናይዜሽን ምንድን ነው ማለት ነው? ፕሮፊት ማክሲማይዝ የማድረግ ስራ ነው የሚሰሩት ማለት ነው። ወይም ትርፍ ለማግኘት ነው ፊርሞቹ የሚሰሩት ወይም ነጋዴ ቢዝነስ ኦርጋናይዜሽኑ የሚሰሩት ማለት ነው። ኦኬ ኤክስፕሌን ዘ ኔቸር ኦፍ ዲማንድ ኢን ሬቪኒው ከርቭ ኢምፐርፌክትሊ ኮምፕሊት። ሆሪዞንታል ነው። ቅድም እንዳየነው ምንድነው ዲማንድ ከርቡ ምን ይመስላል ማለት ነው? ሆሪዞንታል ነው። ፕራይስን ምን ማድረግ አይችሉም ማለት ነው። እነሱ ቴክ ስለሚያደርጉ ወይም ተቀባይ ስለሆኑ ፕራይስን ምን ማድረግ አይችልም ማለት ነው። ዲማንዱ ዳውንዋርድም አፕዋርድም ሊሆን አይችልም ማለት ነው። ስለዚህ ሆሪዞንታሊ ነው ፍሎ የሚያደርገው። ፓራልቱ ኤክስ አክሰስ ነው የሚሄደው ማለት ነው ከርቡ። ስለዚህ ምንድን ማለት ነው ከርቡ ይኸው እዚህ ጋር እንዳየነው አይደል? ከርቡ ይሄን ይመስላል ማለት ነው። በኢኩሊብሪየም ሲሆን አለ በዚህኛው እንትን ሲሆን በዚህ መንገድ ነው ማለት ነው። በዚህ መንገድ ነው ማለት ነው። ኦኬ የመጨረሻው ጥያቄ ደግሞ የሚለው ምንድን ነው? ኦኬ ኤ ፋርመር ዩዥዋሊ ሴልስ 100 ኪሎ ግራም ኦፍ ኮፊ ፎር 200 ብር። ኦኬ 100 ኪሎ ግራም ቡናን 100 ኪሎ ግራም ቡናን በ200 ብር ሸጠ። ለእያንዳንዱ ኪሎ በ200 ብር ሸጠ ነው እያለ ካልኩሌት ቶታል ሪቪኒው ኤንድ አቨሬጅ ሪቪኒው። ኦኬ ይሄን እንስራ። እሺ ቶታል ሪቪኒው ስናገኝ ምንድን ነው ያልነው? ቶታል ሪቪኒው ለመስራት ምንድን ነው እንጠቀማለን ያልነው? ፕራይሱ የሸጥንበት ሲባዛ በምንድን ነው ያለው? በሸጥንበት ብዛት ነው አይደለ? በኳንቲቲ ነው ያለው አይደለ? በኳንቲቲ ነው ያለው። ስለዚህ በኳንቲቲ ካልን ፋርመር ዩዥዋሊ ሴልስ 100 ኪሎ ግራም አይደለ? 100 ስለዚህ 100 ምንድን ነው? ኳንቲቲ ነው። 100 ኳንቲቲ ነው ሲባዛ የሸጠበት ብዛት ደግሞ ስንት ነው? 200 አይደለ? 200 ነው አይደለ? አይ ቲንክ የሸጠው 200 ነው ማለት ነው። 200 ስለዚህ ቶታል ሪቪኒውአችን ስንት ይሆናል ማለት ነው? ቶታል ሪቪኒውአችን ስንት ነው የሚሆነው? ቶታል ሪቪኒውአችን 20 ሺህ አይደል? 20 ሺህ ማለት ቶታል ሪቪኒው ኢዝ ኢኳልስ ቱ 20 ሺህ ይሆናል ማለት ቶታል ሪቪኒው 20 ሺህ ነው። 20 ሺህ ቶታል ሪቪኒው አገኘን። ቶታል ሪቪኒው 20 ሺህ ሆነ። ኦኬ ሁለተኛው ደግሞ የጠየቀው ምንድን ነው? አቨሬጅ ሪቪኒው ስንት ነው ያለው? አቨሬጅ ሪቪኒው ስንት ነው ብሎ ነው የጠየቀው። ስለዚህ አቨሬጅ ሪቪኒው ደግሞ እንፈልጋለን። ቀላል ነው። አቨሬጅ ሪቪኒው ደግሞ ምንድን ነው? ቶታል ሪቪኒው ሲካፈል ቶታል ሪቪኒው ሲካፈል ለምንድን ነው ያልነው? ለኳንቲቲ ነው አይደል? ለብዛቱ ነው ያልነው። ስለዚህ ቶታል ሪቪኒው ስንት ነው? 20 ኬ አይደል? 20 ኬ 20 ኬ የሚለው ነገር ሺህ ነው የሚወክል አይደል? ታውቁታላችሁ። 20 ኬ ሲካፈል ኳንቲቲው ደግሞ የተሸጠው ስንት ነው? 100 አይደል? የሸጠው ፋርመር ዩዥዋሊ ሴል 100 ኪሎ ግራም ኦፍ ኮፊ አይደል? ስለዚህ በመቶ ማካፈል በመቶ ማካፈል ነው። ስለዚህ ስንት ይሆናል ማለት ነው? 200 ነው። በመቶ እንትን እንላለን። ስለዚህ 200 ይሆናል ማለት ነው። አቨሬጅ ሪቪኒው ስንት ይሆናል? አቨሬጅ ሪቪኒው እኩል ይሆናል ስንት ይሆናል? 200 ይሆናል ማለት ነው። 200 ይሆናል ማለት ነው። 200 ይሆናል ማለት ነው። ኦኬ አቨሬጅ ሪቪኒው 200 ከሆነ ደግሞ ማርጂናል ሪቪኒው ስንት ነው? በተመሳሳይ 200 ነው ማለት ነው። ማርጂናል ሪቪኒው ኢኳልስ 200 ነው። ማርጂናል ሪቪኒው 200 ነው። ፕራይሱ ስንት ነው? ፕራይሱም 200 ነው። ምክንያቱም ተመሳሳይ ናቸው። ማርጂናል ሪቪኒው 200 ነው። 200 ነው የሚሆነው። ፕራይሱም በተመሳሳይ መልኩ 200 እኩል ይሆናል 200 ይሆናል ማለት ነው። 200 ነው የሚሆነው ማለት ነው። 200 ነው የሚሆነው። ኦኬ ሌላ ጥያቄ አለ እንዴ? እኔ ዋት ዊል ቢ ማርጂናል ሪቪኒው ኢፍ ሂ ኦር ሺ ዲሳይድ ቱ ሜክ አዲሽናል ሴል ኦን ቢያዛስ ሚል መጨረሻ ላይ ያወራኝ ነበር ነው። ምንም በቃ እዚህ ጋር ተጨማሪ ለመሸጥ ማርጂናል ሪቪኒው አዲሽናል ኢፍ ዘ ሂ ዲሳይድ ቱ ሜክ አዲሽናል ሴል አት 190 በ190 ሊሸጥ ቢፈልግ ምንድነው ማርጂናል ሪቪኒው ምንድነው ሊሆን የሚችለው ብትል ምንም አይቀየርም። ምክንያቱም እነሱ ምን አይደሉም ማለት ዲሳይድ ማድረግ አይችሉም። በቃ ዲሳይድ ማድረግ ስለማይችሉት በተመሳሳይ መልኩ አሁንም የሚሆነው ከአቨሬጅ ሪቪኒው ጋር ተመሳሳይ ነው። ማርጂናል ሪቪኒው አዲሽናል ሸጠም አልሸጠም የሚባል ነገር የለም። ስለዚህ በፐርፌክትሊ ኮምፒቲቲቭ ጊዜ ማርጂናል ሪቪኒው እና አቨሬጅ ሪቪኒው ፕላስ ፕራይስ ፕላስ ዲማንድ ከርቭ ኦፍ ዘ ፊልም ምንድን ናቸው ማለት ነው? እኩል ናቸው ማለት ነው። ስለዚህ ለተረዳችሁኝ ተስፋ አደርጋለሁ። ኔክስት በሌላ ቀጣዩን ይዤ እመጣለሁ። ኦኬ ይመቻችሁ።